አሰላሙ አለይኩም ወራህመቱላሂ ወበረካቱ። ልጆችዬ በሩህሰብ እና ፕሮግራማችንን እንደምትወዱት ብዙዎቻችሁ እየደወላችሁ ነግራችሁናል። በደንብ ስለምትከታተሉን እናመሰግናለን። ዛሬ ደግሞ የማስተዋውቃችሁ ሰው የሰሩት ስራ ብዙ ወረቀት እንዲሁም ቀለም የሚወስድ ነው። ቢሆንም ዛሬ ለእናንተ በተወሰነ መልኩ ላስተዋውቃችሁ ወደድኩ። ስማቸው ዩሱፍ አልቀርዳዊ ይባላሉ። የተወለዱት ሴፕቴምበር 9 በ1926 ግብጽ ውስጥ ነው። ዩሱፍ አልቀርዳዊ በተወለዱ በሁለት አመታቸው አባታቸው የሞቱ ሲሆን የቲም ሆነው ለማደግ ተገደዋል። ያሳደጓቸው አጎታቸው ናቸው። ሼኹ ገና በ9 አመታቸው ሙሉ ቁርአንን ሐፍዘዋል። ቀጥለውም በታንታ ውስጥ የሃይማኖት ጥናታቸውን ጀመሩ። ለ9 አመታት ከተማሩ በኋላ ተመርቀዋል። በዚህ ሰዓትም ከሐሰነል በና ጋር የመተዋወቅን እድል አግኝተዋል። በመቀጠልም እዛው ግብጽ ውስጥ በሚገኘው አልአስሃር ዩኒቨርሲቲ ኢስላሚክ ቴክኖሎጂን አጠኑ። በ1953ም ተመረቁ። ቀጥለውም በ1958 በአረብኛ ቋንቋና ስነ ጽሁፍ ዲፕሎማቸውን ሰሩ። ቀጥለውም ትኩረታቸውን በኡሱሉዲን አደረጉ። ማስተርሳቸውንም በቁርአን ጥናት ላይ ሰሩ። ይህ ሲሆን 1960 ነበር። ቀጥለውም ቀጣር በሚገኘው አዝሃር ዩኒቨርሲቲ ፒኤችዲያቸውን በዘካና ማህበራዊ ትስስር ላይ አጥንተው አጠናቀቁ። ልጆችዬ እንዳልኳችሁ የሼኻችን ታሪክና የሰሩት ስራዎች በዚህ ፕሮግራም ብቻ ነግረን አንጨርሰውም። አልሐምዱሊላህ አሁንም በህይወት ያሉ ሲሆን ቀጥለውም ምን ሊሰሩ እንደሚችሉ አላህ ብቻ ነው የሚያውቀው። እስካሁንም 120 መጽሐፎችን የጻፉ ሲሆን 8 ዓለም አቀፋዊ ሽልማቶችንም አግኝተዋል። አላህ ሀያታቸውን ያርዝምልን እያልኩ የዛሬውን ፕሮግራም በዚሁ አጠናቀቅኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።